ክርስቶስ ተንሳ ሙታን ባብያለ ለሥልጣን አሰሮ ለሰይጣን አጋዝ ወላዳ ሰላም ዜብሰ ኮነ ፍስሃ ሰላም የሉል ዚሄር ቤተሰቦች እንደምሰነበታችሁ ሀሜን የአባቶቻችን አምላክ ሉል ሲሄር ዛሬም ዘወትርም በፍጥረታት አንድ በት ሁል ተመሰገን ይሁን ተወሰኑ መረጃዎችን ልጅ የላችሁ መጥቻለሁ ቀዳሚው መረጃ በእውነት ከሊቃ ሊቃውንስ ማዕኮለ መላክ መጽሐፍ ላይ ያገኘ ነው እጅግ እግሩም ጽሁፍ አጋርተናችሁ እንለፍ አለምን ቅደመው ይላል ክርስቲያኖች ወደ እግዚአብሔር መንግስት የሚገሰግሱት በዚህ ዓለም አድርገው ነው ሰማያዊ ኑሮ ከምድር ተለይቶ የተጀመረ ጽድቅ የለም ዓለምና ክርስትና ሁልጊዜ ሽቀዳደሙብናል ጌታችን መድኃኒታች ሱስ ክርስቶስ እኔ ዓለምን አሸንፊዋለሁ ይላል በዮሐንስ 1633 ማለቱ ከዓለም ጋር ፉክክር ስላለብን ነው በክርስትና መታገል የግድ ነው መሸነፍ ግን ነው ሩቅ መሄድ ይቻላል ነገር ግን በስንዝር በሚለካ እንቅስቃሴ መጀመር የተፈጥሮ ግዴታ ነው መጥቆ መብረር ይቻላል ነገር ግን መብረርን ለመለማመድ በጥቂት መሬቱን እየለቀቁ መንተፋተፍ ግዴታ ነው ከሁሉ በላይ እስኪሆኑ ድረስ ማደግ ይቻላል ነገር ግን ከታናሽነት መጀመር ግዴታ ነው ብዙ ሀብት መሰብሰብ ይቻላል ነገር ግን ከትንሽ መጀመር ግዴታ ነው ፍጡራን እንዲህ ባለ ባለመንገድ ህይወትን ይለማመዳሉ ተፈጣሪ በቀር ሁሉም በእጁ በደጁ ያደረገ ማን ነው አለም ያልደረሰበትን ፍጥረት ያስመዘገቡ አትሌቶች ዓለምን የቀደሟት በጥቂቱ ተራምደው ነው ንስር ከሐዋፍ ሁሉ በላይ መጥቆ የበረረው በአንድ ጊዜ አይደለም ከምጥቀቱ በፊት መሬት ላይ ይንተፋተፍ ነበር ማንም ከማይደርስበት ሰማይ ላይ ወጥቶ በልዕልና መብረር አለምን ቁልቁል መመልከት በአንድ ጊዜ እንዴት ይሆናል ማንም ፈጥኖ አሁን የደረሰበት ማዕረግ ያገኘ የለም ክርስትናም እንዲሁ ነው በመዳህ ይጀመራል በመቆም ይፈጸማል አጎንብሰን እንጀምረውና ቀና ብለን እንጨርሰዋለን ሲጀመር ያንተፋትፋል ሲጨረስ በልዕልና ያስበሰርራል ሲጀመር መሬት ላይ ያንከባልላል ሲጨረስ ግን ዓለምን ቁልቁል ያሳያል ህሊናችን ምድርን ለቆ ወደ ሰማይ እስኪወጣ ድረስ እናመነታለን የመላእክትን ቅዳሴ ጣም እስክንቀምስ ድረስ በዚህ ዓለም ጣም እንጎመጃለን የቃና ዘገሊላን ወይን አዲሱ ጣቱ በፊት ጣሙን ያሰበው አልነበረን ሁሉም ባለቀው ወይን እየተደሰቱ ነበር አዲሱን ከቀመሱ በኋላ ግን መዘጌቱ አበሳጫቸው በዮሐንስ 210 ላይ እስክን ቀምሰው አሁን ከያዝ ነው የሚበልጥ ጣዕም የሌለ ይመስለናል ከቀመስነው በኋላ ግን የመጀመሪያው እንረሰዋለን ቅዱሳን ሁሉ በአንድ ጊዜ አለምን አልቀደሙም በመጀመሪያ ይሁዳና ጴጥሮስ አብረው ጀመሩ በመጨረሻ ጴጥሮስ ቀደመ ጢሞቴዎስና ዴማስ ሲጀምሩ ተገናኙ ሲጨርሱ ግን ተቀዳደሙ አንዳንዴ በሩጫው ሜዳ ላይ ቀድመው ገብተው በኋላ በሚወጡ ራጮች የተቀደሙም የቀሩም አሉ እንግዲህ እውነታቸው ነው በጣም ትልቅ መልክት ነው በጣም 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 ትልቅ መልክት ነው እንትን እያደረጉ ያሉት እሳቸውና አሪዎስ ሲቀድም ነበረ ፎላቀሲስ ከሶስቱ ደናግል በፊት ነበረ አንዳንዴ በብዙ ቅድ ሜዳ ላይ አብረን እንጀምርና ሌሎች ቀድመውን ሲጨርሱ እኛ እንቀራለን አለምን የቀደሙ ቅዱሳን ሁሉ አጀማመራቸው አንደኛ ነበር አለምን የቀደሙት በልዩ ታምር አይደለም በጥቂቱን ፈጥነው ስለተራመዱ ነው እንጂ ጥቂቷን እርምጃችሁን አትናውቁ ማንያው ቃል ዛሬ በምናደርጋ ትንሽ እርምጃ ሰይጣንን እንቀድመዋለን ምናልባትም እኛ የምናደርገው ሽቅድድም የመጨረሻው ዙር ላይ ብንሆንስ ማንያው ቃል ቅጽበታዊ በሆነች ፍጥነት ሰይጣንን ስለቀደሙት ከቅዱስ ጊዮርጊስ ጋር የተጋደሉ ሰማዕታት የድል አክሊል ተቀዳጅተዋል የመጨረሻው ዙር ላይ ባገኙት ውጤት ዘማውያን ደናግልን ቀድመው ገነት ተሸልመዋል እህቶችና ወንድሞች ወይ ሁልጊዜ በሕይወታችሁ ይህ የመጨረሻው የመወዳደሪያ ዙር እንደሆነ አስቡ እንጂ ብዙ ዙር እንደቀራችሁ አታስቡ በዚህ ዙር አሸናፊ ስለመሆን እንጂ በዚህ ዙር በአይሳካልህ በሌላ ዙር እንደኛ አንደኛ ተወት አለህ የሚላችሁን የሰይጣን ምክራት ትስሙ ይህ የመጨረሻው ዙር ነው አሁን መፍጠን ነው ይላል ከህይወት እንዲናትና ሌሎች በሊቀሊቃውንስ ማኮነ መላክ የተጻፈ በጣም የሚገርም ግሩም መጽሐፍ ነው ይህንም የገርሞ ነገር ህም መጽሐፍ ለጉባኤ ቤት ነው የሰጡት እና የገዛ ነ ጉባኤ ቤቱ የምናግዝ ብዙ ነገር ውስጥ ላይ እናገኝበታል እንግዲህ ገጽ 43 ላይ ያለ ጽሁፍ ነው እግዚአብሔር መስገን መምህራችንን እንግዲህ ያቆይልን ነው የምንለው ሌላ ሁለት አጫጭር መረጃ ነግሬያችሁ ልጨርስ አንደኛው መረጃ የአሶሳ ማህደረ ስባሳ ሊተምረት ቅዱስ ቤተ ክርስቲያን እንግዲህ ቢገድሞ ከ13 ቢሊዮን ብር በላይ ወጪ አድርጎ ያሰራው በሚኒሻንጉል ግሙስ ክልል የአሶሳ ከተማ ነዋሪ ነው እንግዲህ ብዙ አቡነ ሩፋኤል እንደሚከተለው ከነ ልጆቹ መረቀውታል ይሄን ሰው የሚገርም እኮ ነው ሉል እግዚአብሔር ይባርክ ልጆች በማስታዋልና በጥበብ ያሳድግል ከባለቤት ጋር ረዥም ዘመናትን መልካም ጤንነት ጋር ያኑር ሰው በገንዘብ እርስ በርሱ በገንዘብ በሚጋደልበት ዘመን እስካሁን ከ13 ሚሊዮን ብር በላይ ወጪ አደርግሃል አሁን ቦታውን ረግጨ ስራውን ጎብኝቸ ብቻ አልመለስም በኩረት ጓሃን ብያሃለሁ እንግል ማርያም የመታሰቢያ ቤቷ እንደሰራሃላት በቃል ኪዳኗ በአማላችነቷ ሰማያዊ ቤትን ትስራልህ በማለት ቃለ ቃለበረከት ሰጥተው ወንድማችንም መርቀውታል እግዚአብሔር መስክን ይህ በጣም ትልቅ ነገር ይታያችሁ ከ13 ሚሊዮን በላይ አንድ ሰው በራሱ አውጥቶ ማለት ነው አንድም ቤተክርስቲያን ሲሰራ ይሄ ምረቃ ሲያን ሰው ነው በሆነት የማዕረግ ስምም ሰተው ሰጥተውታል ምንም ይሄ በኩረት ትጉሃን በጣም የትጎች ፐኮር ነው የመጀመሪያ ናንተ የትጎዎች ሁሉ ትጉነ ነው ያሉት ይገባዋል በጣም ትልቅ ነገር ነው የሰጡት አባታቸው በእውነት የሚገባው ሰው ነው ምክንያቱም ቀላል አለም ገና ነው አሁንም እየተጨረሰ ነው ቤተክርስቲያኑ ግን ገና ምን ሲሰው ያወጣል አሁን ባለው ሁኔታ እንኳ እንደተባለ 13 ሚሊዮን ብር በላይ አውቶዎች አድርጎ ቤተክርስቲያን መስራት ይህ ቀላል ነገር አይደለም በዚህ ዘመን ነው እግዚአብሔር ስጥልን ወንድማችን እስተ ቤተሰቡ ይጠብቅልን ብፁነታቸውን ቦራኪያቸው የድረሰን ወደ መጨረሻው መረጃ ልውሰዳችሁና ሲኖዶስ ዘግን ግራ ይባላል ወይም ግነር ይባላል መረጃ ምጫች መምህር በተለማርያ ማባው ናቸው እነዚህ ልቃውንት ብዛታቸው 15 ኤጲስቆጶሳት ናቸው ስጋ መብላትና ማግባት ኃጢአት ነው ያሉ ከሃዳውያን ለማወገዝ የተሰበሰቡ ሊቃውንት ነበሩ እንግዲህ ሰዎች ብዙ ነገር ደንገውልና ስጋ መብላትና መጋባት ወይም ጋበቻ መፈጸም ኃጢአት ነው የሚሉ ከሃዲዎች ተነስተውባቸው እነዚህን ለማውገዝ የተሰበሰቡ 15 ሊቃውንት ናቸው ግን እዛ በኋላ ብዙ ነገር ደንገዋል ያስቀመጡት ትእዛዝ አለ አንደኛው ትእዛዝ ጋብቻና በጋብቻ የሚደረግ ሩካቤን ኃጢአት የሚል ሰው ቢኖር የተወገዘ ይሁን ብለውታል ሁለተኛው ትእዛዝ ከደምና ለደምና ለጣዋት ከተሰዋ ውጭ እንግዲህ ስጋ መብላት ኃጢአት የሚል ቢኖር የተወገዘ ይሁን ብለዋል ሶስተኛው ትእዛዛቸው ቄስ ሊቀድስ አይገባም ብሎ ካገባይ ቄስ ቁርባን ያለ ሰው ቢኖር የተወገዘ ይሁን ሌላው የእግዚአብሔርን ቤተክርስቲያንና ምመናንን የሚያቃልል ሰው ቢኖር የተወገዘ ይሁን ሌላው ትዛዝ ቤተክርስቲያንን በመናቅ አልገባም ያለ ሰው ቢኖርና እንግዲህ ጥምቀትንና ቁርባንን በቤቱ የሚያደርግ ሰው ቢኖርም የተወገዘ ይሁን ሌላው ስድስተኛው ትዛዝ ደግሞ ለቤተክርስቲያን የገባውን አስራት ብጻት በኩራት ኤጲስቆጶሱ ሳይፈቅድለትና ሳይሾመው ለራሱ የሚያደርግ ሰው ቢኖር የተወገዘ ይሁን እንዲሁም ሌላው ትእዛዝ ማንም ቢሆን ኤጲስቆጶሱ ሳይፈቅድ እንግዲህ ላስራት ከገባው ከፍሎ ለነዳያን የሚሰጥ ቢኖር የተወገዘ ይሁን ሌላው ትእዛዝ ስለ ንጹሐ ድንግልና ብሎም ሳይሆን ማግባት ርኩስ ነው ብሎ የመነኮሰ ሰው ቢኖር የተወገዘ ይሁን ሌላው ከልጅነቱ ጀምሮ ስለ ክርስቶስ ብሎ ድንግል የሆነ ሰው ቢኖርና ባገቡት የሚመካ ከሆነ ይወገዝ ለነዲያንና ለድያን ምሳ ያዘጋጀ ሰው ቢኖርና ሌላ ሰው ነዲያንና ያን በመናቅ አልመጣም ቢል ይሄም ሰው የተወገዘ ይሁን ብለዋል አይገርማችሁም በጣም ብዙ ነገር ነው ያወገዙትና እጅግ በጣም ብዙ ነገር ሌላው እርሱ የፍየል ሌጦ የሚለብስ ሁኖ ያለበሱትም መናን የሚንቅ ሰው ቢኖር የተወገዘ ይሁን ሌላው የመነኮሰች ሴት ብትኖር ሴት ብትኖርና በሴት ልብስ ፋንታ የወንድ ልብስ ብትለብስ የተወገዘች ትሁን ተብላለች ሩካቤን ርኩስ ነው ብላ ባሏን የከለከለች ሴት ብትኖርና እርሱን አልቀርብም ብላ ከባሏ ሸሽታ እምቢ ብትል የተወገዘች ትሁን ልጆችን ሳያሳድግ ልጆቹን ትቶ የመነኮሰ ቢኖር የተወገዘ ይሁን በሰንበት የሚጾም ቢኖር የተወገዘ ይሁን በታወቀ ደዌ ካልሆነ በቀር አጽማትን የማይጾም ቢኖር የተወገዘ ይሁን ስለ ክርስቶስም ስም የሆኑ ሰማዕታትን የሚንቅ ሰው ቢኖር የተወገዘ ይሁን ይላል እንግዲህ የሚገርመው ወደ 19 ነው 20 ትዛዛት ነው ያሉት በጣም የሚገርም ትዛዛት ነው እግዚአሔር አምላክ እኒህ ለመፈጸም ያብቃን ነው እጅግ በጣም ብዙ ነገር ያስተምራል እኔ ብዙ ነገር ያገኘሁበት ተማሩበት ብዬ ነው እንግዲህ ሌሎች መረጃ እሳታት በኋላ ይጀመለሳለሁ ስለምትከታተሉ ያመሰግናለሁ ሁላችሁም ወዳችኋለሁ ሰላም ሁኑልኝ